ሰላም ሰላም ውድ ኢትዮጵያውያን እንደምን አላችሁ? በያላችሁበት ሰላማችሁ በዛ ዘንድ መልካም ነው የተደሳችሁ። ንጋት ሚዲያን ሰብስክራይብ በማድረግ ቤተሰብ ይሁኑ። የደውል ምልክቷን በመጫን በየጊዜው የሚለቀቁ አዳዲስ ነገሮች ቶሎ ይደርሳችኋል። ለምታረጉት ትብብር ከልብ እናመሰግናለን። የሰቋደሮች ስብሰባ ጻፊው ዳንኤል ክብረት እንደሚከተለው አቀርብላችኋለሁ። አብራችሁ ይሁኑ። ሰሞኑን በአዲስ አበባ አንድ ትልቅ ስብሰባ አዳራሽ ውስጥ የአዲስ አበባ ደረጃ 1 ሌቦች ስብሰባ አድርገው ነበር። የስብሰባው መሪ ቃል የህዝቡን ጥያቄ ለመመለስ ሌቦች ምን ሊያደርጉ ይችላሉ የሚል ነው። ስብሰባው እንደተጀመረ አንደኛው የታወቀ ሌባችን አወጣና መፈክሩ ላይ ተቀስንበት ስም ትክክል አይደለም፣ ገጻችንን የሚያበላሽ ነው ሲል አስተያየት ሰጠ። ጭብጨባ አዳራሹ ሞላ። ታዲያ ምን ይሁን? መቼም ሌባ መሆናችሁ እርግጥ ነው አሉ ሰብሳቢው። ጤም አድርጉት፣ እንደ ባለጌ ጥፊ ድርግም አይደረግም አሉ ሌላው አስተያየት ሰጪ። እኮ ምን ይበል አሉ ሰብሳቢው። ሌሎቹ ሰርቶ አደር፣ አብርቶ አደር፣ ወጥቶ አደር፣ አርሶ አደር ከተባሉ እኛም ነጥቆ አደር ነው መባል ያለብን። ይኸው ጸደቀ። የህዝቡ ምሬት ጨምሯል። ህዝቡ በሌቦች መማረሙ በተደጋጋሚ እየተገለጠ ነው። አንድ ቀን መሳሪያ ቢያጣ እንኳን አካፋና ዶማ ይዞ መነሳቱ አይቀርም። ከተንተከተከ ሳቱ ጨምሮ ክዳኑን ይገፋል የፈላበት ሽሮ ሲባል አልሰማችሁም? ያ ጊዜ ደግሞ ለሁላችሁም መግቢያ ቀዳዳ ጠባብ ነው የሚሆነው። ለዚህ ጉዳይ እኛው ራሳችን መፍትሄ ማምጣት አለብን አሉ ሰብሳቢው። ስንናገር ለይተን መናገር አለብን። ሌባ ሁሉ አንድ አይነት ሌባ አይደለም። ኩሩ ሌባና ልክስክስ ሌባ፣ ጨዋ ሌባና ባለጌ ሌባ፣ ሸቃጭ ሌባና ኢንቨስተር ሌባ፣ ነጥቆ ያጅና ነጥቆ ገቢ፣ ገፋፊ ሌባና ሎካፋ ሌባ እየተባለ የሚዘረዘር ብዙ አይነት ሌባ ነው ያለው። በስመ ሌባ ሁላችንም መሰደብ የለብንም አሉ አንድ ታዋቂ ሌባ። ሰብሳቢ ተገረሙ ይመስላሉ። አገጫቸውን በእጃቸው ይዘው እኔም የእናንተን ያል ቢሆንም መቼም በዚህ ስም ተጠርቼበታለሁ። አሁን የዘረዘከው ግን ምንድን ነው አሉ። ሰውየው እውቀት በመጠየቁ ወንበሩ ላይ ተገላብጦ ተቀመጠና ጎረሮውን ጠርቆ መቼም እውቀት ማካፈል ደስ ይለኛል። ኩሩ ሌባ ማለት ከሚሊዮን በታች የማይነካ ዝም ብሎ በመቶዎች በሺዎች የማይከሰከስ ነው። ልክስክስ ሌባ ደግሞ የዚህ ተቃራኒ ነው። ጨዋ ሌባ ማለት ደግሞ ሲሰርቅ በሕጉ መሰረት የሚሰርቅ ማለት ነው። ሰነድ አዘጋጅቶ፣ ጨረታ ጫርቶ፣ ማስታወቂያ አሰርቶ፣ ቃለ ጉባኤ አስይዞ፣ እቃ ገበያ አድርጎ የሚሰርቅ ማለት ነው። ባለጌ ሌባ ደግሞ የዚህ ተቃራኒ ነው። ኢንቨስተር ሌባ ገንዘብ የሚቦጭቀው ከትላልቅ ኢንቨስትመንቶች ብቻ ነው። መጉመድ እንጂ መጉረስ የማያውቅ ቆፍጣና፣ መጉረድ እንጂ መቁረጥ ያለመደ ጀግና፣ መቦጨቅ እንጂ መንጨት የማያውቅ ወደ ሰፊ ማለት ነው። ሸቃጭ ሌባ ግን ከገቢውም ከውጭውም ከሱቁም ከብረት ሱቁም የሚቀነጣጥብ ቀንጣብጣቢ ነው። ነጥቆ ያጅና ነጥቆ ገቢ ስለሚባሉት የሌባ አይነቶች በደንብ መግለጽ አለብኝ። ነጥቆ ያጅ ሌባ ማለት ካገኘ በኋላ እዚህ ሀገር የማይቀመጥ ሌባ ነው። ይህ አይነቱ ሌባ ለሀገሪቱ እድገት እንቅፋት ነው። የሀገርን ገቢ ወደ ባዕድ ሀገር የሚያሸሽ ከሃዲ ሌባ ነው። የሀገር ፍቅር ስሜት ፈጽሞ የሌለው ሌባ ነው። እዚህ ነጥቆ እዚህ መብላት ሲገባው አገሩን ከቶ ወጥቶ የሚበላ እኛ ወጥቶ በል ሌባ ብለነዋል። ነጥቆ ገቢ ሌባ ግን አገር ወዳድ ሌባ ነው። እዚሁ ነጥቆ እዚሁ ፎቁንም ፋብሪካውንም ሆቴሉንም እርሻውንም ይገነባል፣ ለሀገሩም አጥብቆ ያስባል። እዚሁ ነጥቆ እዚሁ የሚሊዮን ብር መኪና ያሽከረክራል። እዚሁ የመቶ ሺህ ብር ውስኪ ያወርዳል። ነጥቆ ገቢ ሌባ ደግ ሰው ነው። ሃይማኖተኛ ከሆነ ከነጠቀው ገንዘብ ወይ ለቸርች ወይ ለገዳም ይሰጣል። ነዳያን ያበላል፣ ድሃ ይረዳል። ሃይማኖተኛ ካልሆነ ደግሞ ለወጣት ማህበራት ይለግሳል፣ ለቀበሌ ቲሸርት ያሰራል፣ በባህል ስፖንሰር ያደርጋል። እንዲህ ያለ ነጥቆ ገቢ ሌባ ሊበረታታ ይገባዋል። ግን ምን ያደርጋል? የሀገራችን ሕግና የኢንቨስትመንት አዋጁ በቂ ማበረታቻ ለዚህ ሀገር ወዳድ ሌባ አይሰጥም። በመጨረሻም
ይቅርታ በመጨረሻም የማብራራላችሁ ገፋፊ ሌባና ሎካፋ ሌባ ስለሚባለው ነው። ገፋፊ ሌባ ማለት ስጋ ሲበላ አጥንት የማስቀር እንጀራ ሲበላ መሶቡ የማይተርፈው ሻይ ሲወስድ ከነብርጭቆ የደራሲውን ድርሰት ወስዶ የደራሲውን ስም የሚያጠፋ ምስቱን መንጠቁ ሳንሶ ባሏን የሚገድል በመሬት ላይ ባለ 9 ፎቅ ሊሰራ አንተን በ9ኛው የኮንዶሚኒየም ፎቅ ላይ የሚወረውር 50 ዓመት የኖርክበትን ቤት ወስዶ ከከተማው 50 ኪሎ ሜትር አውጥቶ የሚጥል ማለት ነው። ለኮፍቹ ሌባ ዝም ብለው ነው እዚህም እዛም ለኮፍ ለኮፍ የሚያደርጉት። ሰውየው ማብራሪያውን ሲጨርስ አድናቂዎቹ እየሳቋጨበጨቡለት ሰውየው የልቡን ሲነግረው የኮረኮርትን ያህል ይስቃል ይባል የለም። ታዲያ አሁን መፍትሄ ምንድን ነው? አሉ ሰብሳቢው ነገሩ ስብስብ ብሎባቸው አንዱ እጁን አወጣ። ለችግሩ መባባስ ዋነኞቹ ተጠያቂዎች ከማልና ከታች ያሉ ሌቦች ናቸው። አሁን እኔ ኩሩ ሌባ ነኝ። ንስረቅ አልስረቅ ሰፊውዝ ባያቅም ይወሎት መንደር መንገድ ላይ ያለችዋን ዛፍ የሚቆርጠውን እንጂ ደን ውስጥ ያለውን ዛፍ የሚቆርጠው ማንም አያየው። አሁን ለእኛ ችግር የሆኑብን የመንደር ዛፍ ቆራጮች ናቸው። ለኳፊ ሌቦች ከስኳሩም ከጨውም ከድንቹም ከሸማቹም ይቀንጣጥቡና እዝቡን ያስነሱታል። እዝቡ እኮ ስኳሩ ወደ ሸማቾች ከገባ በኋላ አለቀ ሲባል እንጂ መጀመሪያውኑ ወደ ሸማቾች ካልመጣ ያልመጣ ስኳር ላይ አይበሳጭም። 50 ኩንታሉን ውስጥን 50 ኩንታሉን ሩብ ኪሎ ብናከፋፍለው ተመስገን ብሎ ነው ወደ ቤቱ የሚሄደው። ስራው ግልጽነት ያለው እንዲመስል ደግሞ የመጣውን 50 ኩንታል ከሴቶች ከወጣቶች ከአዛውንቶች የተመረጡ ኮሚቴዎች አሳልፎ እኩል እኩል እንዲያካፍሉ ማድረግ ነው። ልክ ነው አለ አንዱ ሰርቆ አደር ኢንቨስተር። እዝሙ መብራት ተቆረጠብን አለ እንጂ የመብራቱ ኬብል እንደማናቸው ከውጪ የሚያስገቡት ብሎ ጠየቀ። ዱቄት ወደ ሸማቾች በብዛት አልመጣም አለ እንጂ ዱቄቱን ነገሌ ብቻ ለምን ከውጪ ያስመጡታል ብሎ ጠየቀ አልጠየቀ። ኮንዶሚኒየም በትክክል አልደረሰኝም አለ እንጂ ነገሌ የከተማ ቦታ በካሬ 3000 ብር የሚጫረቱት ብሩን ኬት ቢያመጡት ነው ብሎ ጠየቀ አልጠየቀ። ነገሌና ነገሌ የተባለ ዋና ከፋፋዮች ለምን አስወደዱብን ለምንስ አሳነሱን አለ እንጂ ግን እነሱ የውጭ ምንዛሬ ከየት አግኝተው ነው እቃውን ከውጭ የሚያስመጡት ብሎ መች ጠየቀ። ስለዚህ ችግሩ ከታች ያሉት አቀባዮች ሌቦች አሰራሩን ስላላወቁበት ነው ማለት ነው። አያችሁ እዝቡ የዋ ነው። በጥፍር ስትዋጭረው ጥፍሩን ቁረጡልኝ ነው የሚለው። ሰውየው እኮ የዋጭረው ጥፍር ስላለው አይደለም፣ በጥፍሩ እንዲቧጭር የሚያዝ ጭንቅላት ስላለው ነው። እዝቡ የሚዋጭረውን ጥፍር አስቆርጦ ወደ ቤቱ ይገባል። ለተወሰነ ጊዜ ዋጫሪውም ዝም ይላል። ቆይቶ ግን ጥፍሩ ሲያድግ መዋጫሩን ይቀጥላል። መጀመሪያም ጥፍሩን ያሳደገው ተባጭር ብሎ መፍትሄ ሰጠው ማን ነውና አሁንም ያስቸገሩት ራሶች አይደሉም ጥፍሮች ናቸው። እንደ ቦንድ አዳራሽ በሊቃውንት ፊት እውቀቱን ያስመሰከረ መስሎት ትከሻውን ሰበቀ። ሰብሳቢው ግራ እየገባቸው ቢሆኑ ሀሳቡን ጠቅለው የሞቃጭ ሀሳብ አምጡ አሉ። ሁለት ሰዎች ተደራጅተው ያዘጋጁትን የአቋም መግለጫ ይዘው ወጡ። እነሱ የአቋም መግለጫውን ሲያቀርቡ ተሰብሳቢዎቹ ወረቀትና እስክሪብቶ አዘጋጁ። አንደኛ፣ ህብረተሰቡ ስርቆትን እንዲጠየፍ ስለ ስርቆት በመገናኛ ብዙሃን ትምህርት ይሰጥ። ይህ ሲነበብ 1-5 በቲቪና ሬዲዮ የሚያቀርበውን ማስታወቂያ ለመስራት እንዴት ከባለስልጣናቱ ጋር እንደሚሰሩ ተንሾካሾኩ። 1-2 ደግሞ በእነሱ ሬዲዮ ጣቢያ ይህንን ፕሮግራም ለመስራት የስፖንሰር ገንዘብ ሲቦጩ ቁታያቸው። ሁለተኛ፣ በየቀበሌውና በየደረጃው ህዝቡ ሌቦችን እንዲያጋልጥ ይደረግና እርምጃ ይወሰድ። የተወሰኑ ተሰብሳቢዎች ለቀበሌ ሰብሳቢዎች ሞንታርቦ ውሃና ኮፍያ ያለ ጨረታ ለማቅረብ ተጠቃቀሱ። ሶስተኛ፣ ሌብነትን የተመለከተ ዜማ በታዋቂ አርቲስቶች እንዲዘጋጅ ይደረግ። አርት ነክቶናል የሚሉ ነጥቆ አደር አርቲስቶች የሚያዘጋጁትን የጸረ ስርቆት ቅስቀሳ ከነርሱ እንዳይወጣ መላ ዘየዱ። አራተኛ፣ ስለ ስርቆት አስከፊነት የሚያስተምር ቢልቦርድ በመሃል አገሪቱ ይተከል። የማስታወቂያ ድርጅት ያላቸው ተሰብሳቢዎች ይቺ ፕሮጀክት ከኛ አታልፍም ብሎ ማሉ። አምስተኛ፣ የጸረ ስርቆት ቀን በየአመቱ ይከበር።
ቲሸርት እና ኮፍያ መድረክ እና መስተንግዶ የሚያቀርቡ ተሰብሳቢዎች አመታዊ ገቢ ተገኘ ብሎ ጮህ ይረገጡ። ተሰብሳቢዎቹ ሲወጡ ያዳራሹ ዘበኛ በሐዘን ለጓደኛቸው በሬ ሞተና ፍታት ሲፈታ ከበሮ ድምፅ እንዳይሰማ ትሽ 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 ይል ጀመረ። ከዛ በፊት ድም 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 ሲል የሰሙት የነበሩ ጽናጽልና መቋሚያ ምን ነው ዛሬ ያልወትሮ ድምፅክ እንዳይሰማ ትሽ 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 ትል ጀመረ ብለው ይጠይቁት። የሞተው በሬ የሚመታው የበሬ ቆዳ ሆኖብኝ እኮ ነው። እንዴት ከበሬ ቆዳ ተሰርቼ በሬ ሞተ ብዬ ከበሮ ልምታ አላቸው ይባላል ብለው ተረቱ። ውድ የንጋት ሚዲያ ተከታታዮች ለዛሬ ያልኩት ይህን ነበር። በቀጣይ እስክንገናኝ ድረስ ሰላም፣ ፍቅር፣ አንድነትን ለሀገራችን በመመኘት ነው። ቸርን ሰንብት።